ወይ ቤቢ ሰላም ነው ተትያስካሉ ማዬ እንዳለችዎት ኑውና ጠጡ አንተ ይያለህ ደሙ ሌላ ምንጠጣል ምን አብኘ ተያስካሉ ተትያስበለኝ ኢትዮጵያ ተወጣ 37 አመት ነው ቆጠርና 33 አመት ነው እኮ ወደ ሃይማኖት ተገባ 37 በዚህ ሁሉ አመት ኢትዮጵያ ተመልሰ አጣቀ እና አይ እንደሚገባኝ ናፈዋል አንተ ይናፈቀሰው አይን የለኝም አይኗም ባይኔ የማይም እሺ እማዬ ወይ ልጄ እዚህ ምን ትሰሪያለሽ እራት ልሰጥክ ልዘርፍክ ነዋ ያለ ነውጣ መጣኝ ማለሽ ነው ያለሽ መጣኝ ናናቅ የማንነት እንደሆነ አላወቀ መሰለኝ ላይክ አርጉኝ ፈልጌው ነው ዳሹን ሰምተናል ወደ ላይ ወጥተናል ያለንበት ተመችቶን መውረዱ ከብዶናል ቃላት ስናገር ይማታልክ እንደ ፌደራል ፍቅርሽ አስፈላጊ ነው ለየኔ መንራ Just like the police, my money blew up We blessed you, but you ain't got the flu ማነ? ወይ ቤቢ ሰላም ነው ተትያስካሉ እማዬ እንዳለችዎት ኑውና ጠጡ አንተ ይያለህ ደሙ ሌላ ምንጠጣል ምን አብኘ ተትያስካሉ ተትያስበለኝ አሁንና ቤት ግባ አይ እኔ አልገባ ናባ በቃ ቤቢ ምንም አላየህም ውጪ ተጫውት እሺ እማዬ ትያስካሉ ወይ አባዬ አንተ ለዲ ዝም ብዬ እኮ ራሴን ላጥፋሽ ትገለኛለህ ኢትዮጵያ ተወጣ 37 አመት ነው ቆጠርና 33 አመት ነው እኮ ወደ ሃይማኖት ተገባ 37 በዚህ ሁሉ አመት ኢትዮጵያ ተመልሰ አጣቀ እና አይ እንደሚገባኝ ናፈዋል አንተ ይናፈቁ ሰዎች አሉ የሉ ምንስ ምንም ማሳል ነቅብ የለም እኔ ብጭባሽ ሄሎ ዶክተር የስ ቆጫማ ነኝ ቆጫ ወቆት ለማ ጭቁኑ አው የምስክር አባት ልጅ ተሻለው አው ለውጣለው አው እንደ ማይክል ጃክሰን የሚጨፍረውን ነገር ታወል ማይክል ጃክሰን ማቀፈሩን ትቷል አ እንደ ማይክል ታይሰን እየተበተበኝ ነው እንደ ማይክል ታይሰን እሱ ያዘስክለትን መጣንት እነን አስጡ አስጨረሰኝ ፍለፍት ቆሞ ብልቃጡን ካልዋጥክ ያለኝ ነው ቡጣው ችግር ያለው ዶንት ሄሎ ሄሎ ዋት ሄሎ ያ ታማስ ገን እቺን ስማና ያባ ደረሰ ለልጅ ማታይ ማለሽ ነው ማታይ እና ናቀ የማንነት እንደሽ አላወቀ መሰለኝ ኔ ኔ አይደሽ ነኝ ናይ ሳይ ይሄ ነው አይደል አንተ ማን ነው ወንድሜ ወንድሜ ምሩ ነው ማን ነው አረ መጀመሪያ ጠፋችሁ ነገር ጠይቀኝ ምረጣ ለክፈኝ እኮ ነው ለክፈኝ ቸብ አርጋኝ ቸብ እና ባለሽ ለክፈኩ ለክፈ ገና እየመጣው ነበር እንዴ አረ ቸብ ለክፈ እኮ ነው ማለት ታዲያ አንተን በዚያት መጣጥ ነው እንዴ እኮ እንደዛ ላረ በመጡ አጣ መጣጥ እኮ አልመጣጥ ነው እኮ እንደዛ ናሽ ቲክቶክ የተሰወቸ መጥቻለሁ ማለት ነው ስሜ ቢአርሲ ብርግራ ቀበጥ ይባላልኝ በመጀመሪያው እንኳን ለቫላንታይንስ ዴይ ያደረሳችሁ ይያልኩኝ ዛሬ ለቫላንታይንስ ዴይ የሚሆን ቃል ነግራችኋለሁ ማለት ነው አንድ ጓደኛዬ ኮና ተሳዛ ሃዌ ፍሬንድ ጋር ያወራችሁ ኮኖስ የዛሬ አመት ለቫላንታይንስ ዴይ ማለት ነው እስቲ ውድዬ ፍቅራችንን እስቲ አንድ እርምጃ እናራምደው አለችው ህዘስ በቫላንታይንስ ዴይ መጥቶስ ወክ ይወሰዳት እንዴ ከለሊቱ 9 ሰዓት ሆነ በቃ ልተኛበት አጣተ ስማ ባለፈው ለታ ታክሲ ውስጥ ቺኮ አንተን ሰላም ነው የምትል መስሎክ ጅን ስታው ለበልብላ ተዚህ ላል ኮሃላ ከነበረው ልጅ ነበር ሰላም ስትለው የነበረው አንተ ቀለይታም አይ ነው
ነው ስለዚህ ሰዓት እንደዚህ ነገር ለምን ታስተውሰኛለህ አሁን እንቅልፍ አይሰማ ምን በር እየተንኳኳ ነው መሰለኝ ምንም አይሰማኝም ምን እንዴ ሙሉ ያስተራኝ ያማል እንዴ አንተ ዝም ስለ ጓደኛ አረከኝ እንዴ ባልቶኝ በእናትህ ልተኛበት እንዴ የሞኝ ቀልድ ይቀልልኝ ምንድን ነው ማአተ ልተኛ ቀልደኛ ለባክ ቡና ሰልታን ቀረረ እንደዋል ክረሳው እንዴ ዛሬማ እና ነጋታለን እናታችሁ የዛሬ ነው ለፉኝ እባካችሁ ነገ ጠዋት ፕሬዘንቴሽን ስላለብኝ ነው በእናታችሁ ሜሲ ስለ ኢትዮጵያ የተናገረው አምስቱ ነታዎች በለው ሜሲ ስለ ኢትዮጵያ ያማን አምስቱ ነታ ናቸው ተው እንጂ አምስቱ ነታዎች ሁለተኛ ድምጻችሁን ከሰማው አንኔ ኢንስታል ነው ማረጋችሁ ሰማችሁ ያ ስራ አቋረጥኳችሁ በጣም ይቅርታ ግን በንሸና ደስ ይለኝ እንዴ አንዴ ሳበክት አይደለ ንሸናው ቡና ሰልታን ቀረረ አይደለ እንደዋልከው ተረስሽና ባክ እኔ ምን መተኛት ነው ይሁን እኔ ከዚህ አልጋ ላይ ንቅንቅ አላለምሽ ጠዋት ነው ምሻናው ተው አረ አተ ተነስሽና ዴ አው አተ ከጤናክ ምንም አይበልጥም ተነስ አረ አተ ኩላሊት ክፍል እንዳያርክ ተነስ ዴ እኔ ሞዳለሁ ሄሎ ወይ አ አረ እኔ ፍቅር እንደዚህማ አይደብር ችግር የለውም አረ ስልክ ያወራ ነው አረ ላለ መገናኘት አይደለም በቃ በኋላ ደውላለሁ ወይ ቴሌግራም ላይ እናወራለን እሺ እሺ እኔ ሞዳለሁ እሺ ደናደር እሺ ቻው ምን ነው እድሜ አይደል እንዴ እንዴት ማለት ነው አስቀምጥሽ ምን ችግር አለው ጉር ነው ንገሪኝ ጓደኛሽ ነኝ ትያለ እንዴ አይ ንገሪኝ አለሽ ወይ ነው እንጂ ታዲያ ጭራሽ ነው ቁጭ አርገሽ ነው ምን ችግር አለው ነው ጠጣ ኤፊ የጠፋ ሰው እንዴት ነህ የጠፋ ሰው ደህና ነህ ከስንት ጊዜ በኋላ ነው የመጣኸው ለአንድ ጉዳይ ፈልጌ ነበር ለምን ነበር ላገባ ነው ሚዜ ሆነኝ ቆይ ግን ከተገናኘን ስንት አመታችን ነው ለመሆኑ ግን ስልክ ቁጥር ያለ እንዴት ነው የምታስበው ያንተ ስልክ ቁጥር የለኝም እና ሳንገናኝ ስልክ ቁጥሬ ሳይኖርህ ድሮ ስለምታቀኝ ብቻ ሚዜ ልሁን? አዎ እሺ እንደሆነ ከፈለክ ቢያንስ በተተና ጠይቀኝ እንዴት አባክህ ሚዜ ሆነኝ ይበል አባክህ ሚዜ ሆነኝ ስሜን ከተተበት አባክህ ኤፍሬም ሚዜ ሆነኝ አሁን ደግሞ ስሜን አቆላምጣው ኤፍሬምዬ አባክህ ሚዜ ሆነኝ ይበል አባክህ ኤፍሬምዬ ሚዜ ሆነኝ አሎንም አንተ ወጥተህ ነው የብራዘር ግራጁዌሽን እኮ ነገር ነው ግራጁዌሽን አዎ ድግስ ኦ መጣለው ወና ታግዛቸዋለሁ ስራና አሁን ማታ ገብቼ ጥግራር ነው ተጠብቀኝ በለኝ አግዛለሁ አሰማም እንዴ መጣለው ብቻ ምን ተጠገ ወና ያግዛለሁ መጣለው እቤል እኛ ቤት ልትመጣ መጣለው ማታ ነው አሰራው መጣለው ዛሬ መጣለው በኋላ እቤል ልመጣ አዎ በተለይ ኩሽና ላይ ምናምን ቾኮቹ ስለሚቸገሩ ምናምን ወጥቃ ማሳይ ነው ይመቸኛል አግዛቸዋለሁ መጥቼ ምር ድግስ እንዴ አራ ታስቢ ባባዬ እንትነ ይሄ ችግር የለም እኔ ትንሽ ስራ ነው ማገዛቸው ከያን ያክል ስራ ብዙ አስቸግራል ብዙ የሚያስቸግራል ግን መጥቼ ያለውን ነገር ሰራለሁ ችግር የለም ሌላው ደግሞ ከገጠር ታሞ ይመጣ ሰው አለ እና ኦሬዲ ቢል ስለላለ ታሞ መሰው ካለማ ሁሉም ድግስ ላይ ነው የሚሆነው እሱም ይንከባከብ አይኖርም እኔ እመጣና አግዘዋለሁ እሱ ምግብ ምናምን አቀርባለሁ እኔ እንደዛ ይሻላል አልጋ አታገኝም መተኛ አልጋ አታገኝም ማለት ያሳስባል እንግዳ መጥቷል ከገጠር የመጡ ብዙ ሰዎች አሉ እንግዶች ምናምን ጅባ ላይ ተኛለሁ እኔ ጅባ ላይ ወክያርኩ ባደረሰ ነው ግቢ ውስጥ ችግር የለም በቃ አንተ ምትጨናነቀው ነገር አለ ለሰው ታስባለህ እኔ ወክያርኩ አደረሰው ግቢ ውስጥ ይወለ የተሰራ ነው እንዳለ ያለው በቃ እኔ ራሱ ላላስፈልጋቸው ይችላል እንደው ዝም ብዬ ለመገኘት ነው እንጂ ላላስፈልጋቸው ይችላል ስለዚህ አትምጣ በቃ ምንም አታረግ ቆይ ልቀር እስከ መጨረሻው በቃ ባትመጣ ነው የሚቻለው እንዴ በጠዋት እመጣለሁ በቃ በጠዋት እመጣለሁ ማታ ሲሰራው ሊሰሩትና ጠዋት ዲኮር ላይ ምናምን እንተናላችኋለሁ ዲኮር ኦሬዲ ፋዘር ከፍሏል ዲኮር ሰራተኞች አሉ መጥቶ ያንዱ ነገር ይሰራሉ በቃ ያስፈልጋልኩ ረዳት አላችሁ እንደ ራሳችሁ እነሱ ረዳት ሙሉ የተገደደ ነገር ተሟላ የረዳት የላችሁም ማን የረዳት አልሆነም እንዴ አንተ ለምንድን ነው የማይገባ በቃ እኔ ቤቴ እንድትመጣ አልፈልግም በቃ አትመጣምብኝ እንዴ አማ አይ ረስ
فكرني اللي فتنات قادني إلى كوبات أنا سودامو يا سرقتهم يتركارد لا كولي أياشو ندزينو متفترات ليش كل ليش كنا ألسا ماتم Hey, let me show you this. ايه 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 ايه
አጠጫራሽ ሃይ ደናችሁ አሁን ገና መግባታችን ነው እሺ ታፕ ታፕ ሼር ያድርጉ ታፕ ታፕ ሼር ያድርጉ እና አመሰግናለን thank you ኦ ትፍሪሽ ይያልሽ ትፍሪ የራሴ እኮ ነው ያምራል አመሰግናለሁ በጣም የት ነው የተሰራሽው አረ ራሴ ነኝ የሰራሁት ቤቴ ደሙ ዛሬ ካፒታል ወጣንም በታዩ ኦ thank you natural eyelash you know he no natural shadowy ያምራል ኦ thank you ላይቭ አንዳንዴ ነው የምንገባው ብዙ ጊዜ አንገባም አይመችም ግን ሼር ያደረጋችሁ ሺ ጌም እንጫወታለን አ ቆይ ትንሽ እንቆይና ጌም እንጫወታለን እሺ አቱ ሼር ያደረጋችሁ አባቴ ይመችሽ ብራዘር በያትን ላይ ያለሻቺ ትረጋለሽ አባቴ ኦ ይመችሽ ይመችሽ ብራዘር አባቴ ምን አባ ነው አተም ተሳደበው እናት አትይ ጮቦ ግራስ እናት የመላጣ ልጅ ዳተ አትሳደምና ስድብ ጥሩ አይደለም አረፍ ተፍ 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 ማርዬ ማርዬ ገብታለሽ አመች ሞዳት ልጅ ምን ኦኬ ኦኬ እንዳጨረስብኝ ማተ ተጣጣለን እናት ተስጣላብና እና ጋይስ እንዲናችሁ ታፕ ታፕ ያላችሁ ታፕ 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 ጋይስ ታፕ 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 ይላል የትሩ ሃይላንድ ወይ ትሩ እሱ ነው ያረከው ክረሩ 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 እና ምን እሺ ጌም እንጫወት ጌም አረ በዛ ዛሬ ዛሬ ከፋኖቻችን ገና ያያያችሁ ማርለ 1500 ሰው ነው ያለው 1500 ሰው ብቻ ጋይስ ታፕ ታፕ ዋራ ምንድን ነው ቆሟል አባቴ ሞራል የለም ሞራል ሞራል ብራዘር ገብታል ብራዘር ገብታል አባቴ አራ በላ ማነው አሃ አለማችን ላይ ስንት አገሮች አሉ? ሰባት ሰባት አንበሳ ዳግማዊ በስንቱ ዩቲዩብ ቴንክ ዩ ስላልቀላቀልሽብኝ ራሴን እኮ ነው ደግምኩት ስማቸውን ጥራ ኢትዮጵያ አሜሪካ ቻይና እንግሊዝ ዩክሬን እንግላንድ ሰባት አሉ ሰባት አሉ ስድስት ነው ለትንሽ ተመልቼ ነበር ዳግማይ በስንት ጥራሽ ሁለት ሆናችሁ ኬት ነው የመጣው ዳግማ አጉርት ባላለ ኢትዮጵያ ተላል እንዴ ቤቢዬ እንኳን ለቫለንታይንስ ዴይ በሰላም አደረሰ አርቲፊሻል አበባ ነው የምትሰጠኝ በሚቀጥለው ደግሞ ኦሪጂናሉ ነው እጂሽ ዛሬ የሆነ ሰርፕራይዝ አለሽ ቤብ እኔ አላምንም የመኪና ቁልፍ የመኪና ቁልፍ እሱ አይደለም ቆይ ልገምት ራባፎር ራባ ቱክሳን ቱክስ ጄትዋር ነው እንዳትል ዝም ብለህ እኮ ነው የተቸገርከው ቢት ሲያንሳታል ብለህ ነዋ ችግር እኔ እኮ ሶስት እግርም ብትሆን አልጠላም ነበር ግን ቤብ አረ ቢት ሲያንሳታል ብለህ ነዋ ዋናው እኮ ላቭ ነው ዋናው ላቭ ነው ችግር ባይኖረንም ችግር የለም ነበር ማለት ባትገዛለኝም ችግር የለኝም ነበር ከባድ አድርገው እነ ራባፎርን ስለገዛ አምጣው ቁልፍን ስጠኝ እባክሽ አምጪው ምን ሆነሽ ነው የመንግስ መኪና እኮ ነው እንዴ ላንቺ ገዛልሽ መስሎሽ ነው እንዴ ዛሬ ተረኛሽ ነው ነው አድርስ ተብሎ የተሰጠ እና መኪና አልገዛህልኝ አስደናቂ የሆነ ስጦታ አዘጋጅቼልሻለሁ ቢቢ የቤት ቁልፍ ኦ ማይ ጋድ የቤት ቁልፍ የቤት ቁልፍ ኧረ እንደሱ አይደለም በእናትሽ ቆይ ልገምት ቪላ ቪላ ካቆ ጂ ፕላስ 1 ጂ ፕላስ ጂ ፕላስ 1 ያንሳታል ብለህ ነው ጂ ፕላስ 2 ጂ ፕላስ አይደለም ፕላስ 3 ነው በቃ ይሄ ፕላስ plus 5 and die plus babe ለኮ ችግር የለም ዋናው ላቭ ነው ብዬ ነበር ገባ የሆነ አንድ ቤት ክፍልም ተከራይተን ቢሆን አንድ ፍራሽ አንድ ትሪ አንድ ብረድስት ይዘን እንገባለን ይያልኩ ነበር አንተ ለካ ትልቅ ነገር ነው ያሰብከው እኔኮ ዋናው ላቭ ነው እኮ ብዬ ነበር ቤቢ እንዴ ምን ሆነሽ ነው ዛሬ ተረጋግ እንጂ ቃቅንና አነስተኛ የሆኑ ልብሶችሽን መታስቀምጭበት እንዲሁም ደግሞ ጫማዬ ባለፈው ተዝረከረከ ምናምን ይያልሽ ስለነገርሽ አብሬ ጫማ መደረደሪያም ይሁን ትንሽ የቁም ሳጥን ነገር አሰራች ይሻል የጥቃቅንና አነስተኛ ቁም ሳጥኑ ላንተ አርገው እሺ እኔ በቃ ወንጭ ምክንያት ማለት ነው ትዳሩን ያጣሁት በቃ እኔ አንድ ምጀነጅ ነኝ ሰለጣ አረ እንደዚህ አንቺ እኮ ነሽ ለምድረው ስር ሰለ ምታፈገፍጊው እንደዚህ እኔ ጓደኛዬ ስለሆንሽ ነው ሂጂ ከጀርባ በእናትሽ
አስገባው እሱ ይሽ ከጀርባ ቢያንስ እስቲ እሱ እንኳን ልጥበስበት ምን ትክክለ ያመጣ ፍቀኛ ስታስ ጠላ በጣም በቃ ትራንስፖርት የለም ምናምን ቴክስ መሰከራለሁ እንዴት ነህ ታዲያ አሁን ምናምን በቃ ሰበይ ቸግረኝ እኮ ሰው መጠየቅ ነው በጣም ወይ ችግር የለም ቆንጂ ወድኛ አይደለች ቆንጂ እ ቆንጂ ቆንጂ ወድ ቆንጂ ያ ያልኝ ምን ይመስላል አይ በስመ አብ ፍረዛ ሲያስጠላ እንዴ ምን ይመስላል ለምንድን ነው ሰው ላይ እንደዚህ መጮህው አጣፈኝ ባንቺ ምክንያት ቆሎ ልጅ ነው ያጣሁት እሺ እሺ ሂጂ ልጅ እንደው እሺ እሺ ሂጂ ልጅ አልፈልግም ለም ሂጂ ልጅ ስኬት ነው ያመጣሁት እኔ በቃ ጓደኛ ያጣልኝ ጓደኛ ሁ እስቲ ድሌ ለሞከር ወደዛ ነው እ ለቴል ነው አለ እንዴነ እ ምን ነው ቆይ አሁን ወርጭ ጓደኛሽ እንጂ ካላ ሸገርከኝ ስልክ ስልክ ጠይቀት ነበር ስልክ ስልኩን ስትነሽ በጣም ስልኩን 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 ስልኳን ይሁን ነው ስልኳሽ ወይ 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 ወ